بعلم أكف درجة بكرس النت كتمزجبوت عرات يتوبيع يما يدسة سكرسوش مكاكل تمكت عن دونو يتمكت بال ياغري توزيغو جايمانو تاوينا تاريكاوي توفيتات جوم بتالي ايو كواني وجه ميغل صوبتنو كاكرب جيزي ودي دقمو باي ميسكو عالم أكف كرس النت وكننا جنتوال بزيم مكنيات غوميوشين وده هاگراتشين بمساف ليلا نيو جسالبا اندوستري بمهون لا يگنيال ይህ ዓለም አቀፍ ቅርስ ሃይማኖታዊ ባህላዊና ታሪካዊ ይዘቱን በጠበቀ መልኩ ልክ እንደወትሮ በሰላም ተከብሮ እንዲውል ቅድመ ዝግጅቱ ምን እንደሚመስል የጸጥታ አካላትን የሃይማኖት አባቶችንና ወጣቶችን አነጋግረን አንድ መሰናዶ አዘጋጅተናል። የጥምቀት በዓል ከሃይማኖታዊ ትሩፋቱና መገለጫነቱ ባሻገር የማንነታችንና የዓለም ሀብት ነው ያሉት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማና ምክትል ቢሮ ኃላፊው አቶ ጌታሁን አበራ ይህ ተወዳጅ የአደባባይ በዓል ታሪካዊ ይዘቱን ጠብቆ እንዳይከበርና ጥላሸት ለመቀባት የሚጥሩ ኃይሎች መኖራቸውን በመረዳት በቂ ዝግጅት መደረጉን ጠቁመዋል። የዘድሮ የጥምቀት በዓል ስዳ ከብር ያው በተለይ የሰላም ድርድሩ ያመጣቸው ውጤቶች አሉ። በዓሉ በሰላም እንዲጠናቀቅ ከማድረግ አንጻር ሰፊ የሆነ አስተዋጽኦ አላቸው። ከዛ በዘለለ ግን የከተማችን ሰላም ወዳዱ ማህበረሰብ ሁልጊዜ በአደባባይ በዓላት ሲኖሩ ከጸጥታ መዋቅሩ ጋር በቅንጅት የሚሰራባቸው ጉዳዮች ከጊዜ ወደ ጊዜ የተሻሻለ እየመጣ በመሆኑ ዘላቂ ሰላም የተረጋገጠችባት ከተማ እንድትሆን ከማድረግ አንጻር ጉልህ ሚና ያለው መሆኑ ይታወቃል ማለት ነው። ስለዚህ የዘንድሮ የጥምቀት በዓል የአደባባይ በዓል ብቻ ሳይሆን ከሌሎችም የበዓሉ ታዳሚዎች ከውጭ ሀገር በተው በዓሉን ቢታደሙበት በዓል እንደመሆኑ መጠን የጸጥታ መዋቅሩ ከምንጊዜውም በላቀ መልኩ ሰፊ የጸጥታ ስራ እየሰራ ያለበት ሂደት ነው ያለው። የከተማዋ ሰላምና ጸጥታ መነሻ ያደረጉ እቅዶች ታቅደው በነዛ እቅዶች ልክ ደግሞ በዓሉ በሰላም እንዲጠናቀቅ ከማድረግ አንጻር የማህበረሰቡ ሚና ምን መሆን አለበት፣ በየደረጃው የሚገኘው የጸጥታ መዋቅር ሚና ምን መሆን አለበት የሚሉት ላይ ሰፊ ውይይቶች ተደርገዋል ማለት ነው። የአደባባይ በዓሉ የቱሪስት መስህብም ስለሆነ በርካታ የውጭ ዜጎችም ስለሚታደሙበት እነዚህን ታሳቢ አድርገን በቂ ዝግጅት የምናደርግበት ስለሆነ የጸጥታ መዋቅሩ አለ፣ የማህበረሰቡ አለ። ስለዚህ እነዚህን አሰባብረን አቀናይተን የተሻለ ስራ በዓሉ በሰላም እንዲጠናቀቅ እና የገጽታ ግንባታም አብሮ እዛው አገራችን ያለው ለሰላም ሰጠው ትኩረት የዚህ የእርቀ ሰላሙም የድርድሩም ጉዳይ ውጤት እያመጣ ነው እና ስለዚህ ይሄ ዓለም አቀፍ ማህበረሰቡም ይከታተለው ስለሆነ በዓሉ በሰላም እንዲጠናቀቅ ለማድረግ ያው እየሰራ ነው። የጉለሌ ክፍለ ከተማ ኬላዎች፣ ደኖችና ፓርኮች የሚበዙበት ከመሆኑ ጋር ተያይዞ ሰላም ጠል ኃይሎች በዚህ ሰርገውና ተመሳስለው በመግባት ሽብር ለመፈጸም እንቅስቃሴ የሚያደርጉ አካላት እንዳሉ መረጃው እንደደረሳቸው የክፍለ ከተማው ዋና ስራ አስፈጻሚ አቶ ተስፋዬ ኦሜጋና የሰላምና ጸጥታ ኃላፊው አቶ ጸጋይ ደበላ ገልጸዋል። አንድ ክፍለ ከተማ ብለን ልንወዛ አንችልም። አዎ ክፍለ ከተማ ነው፣ ግን ለጠላት ምቹ ሁኔታ ተፈጥሮለታል። ስለዚህ ጠላት ምቹ ሁኔታ እንትቶ ሌላ አካባቢ አይቀይርም። ባለው አቅም በተደራጀ ሁኔታ መነሻውን ከዚህ ለማድረግ ነው። ከኦሮሚያ ጋር ተያይዞ ባለው ሁኔታ ክፍለ ከተማችን ምቹ ሁኔታ አለ። ስለዚህ እንደ ማንኛውም መደበኛ ስራ ሳይሆን የጠላት አጠቃላይ የተደራጀ እንቅስቃሴና የሞት ሽረት ስራ እንደሚያደርጉ ለዚህ ደግሞ የተመረጠው ቦታ ደግሞ አካባቢያችን መሆኑን ተገንዝበን በተደራጀ ሁኔታ እንዴት ነው የምንጠብቀው የሚለውም ከመከላከያም ጋር ከአድማ ብተና ጋርም ከአዲስ አበባ ፖሊስም ከፌዴራል ፖሊስም ጋር በመቀናጀት ቋሚ የሆነ የጥበቃ ዘዴዎችን ከመቼውም በላይ ማጠናከር በጣም ያስፈልጋል። ከኛ ወደ ሌላ የሚወጣ ታቦቶች አሉ፣ ወደዚህ ወደ አዲስ ከተማ ወደ ሌላ መሄድ አለ። እሱ ላይ በቅንጅት እንዴት አብረን እንሰራለን? ለዚህ ደግሞ የተሰሩ ስራዎች አሉ። ስለዚህ ችግሩ በጸጥታ አካል ብቻ የሚፈታ ስላልሆነ በእነዚህ ህዝቡን የሰላም ባለቤት እያደረግን ከሄድን 99% ሰላማዊ አድርገን ማለፍ እንችላለን። እሱን በዛ መልኩ ማየት ነው። የጀመርነው ስራዎች አሉ። ከሱሉልታም ከቡራዩም እኛም እንደራሳችን አጭር እቅድ አዘጋጅተን በጋራ እናያለን። ለምሳሌ የስጋት ምንድን ነው፣ እያንዳንዱ በሚወጡበት ምን አዝማሚያ አለ ብለን ለይተናል፣ ሰጥተናል ለሚመለከተው ማለት ነው። ይሄ ማለት ለጸጥታ አካላት የትኛው ቦታ የትኛው ችግር አለ የሚል አመላክተናል ማለት ነው።
يتلاقي علامات لاتشوس على سلام علوش بدن نوتشنا بمزنانيا بتوش بكل سرقة وبمقبات هو كتل ماسن السات اللي مكرو اندمي تلو يتلاقي يوك فلكة موج بوليس ممري على فيوج تاكو موال عدوا علي كم كبرو بالات يمجمرو وقتا تردمو جسرونا السون تنترسو من دينو داقاتو ميشرو يمرون بزيو تكامتو عدنو يبيرتون كوزا كتل ايو اهون بكمكس بالي وطاتو تشو بيبيراتشو يترايو شفارو تشو مشفرادنو يعني سيارغو النسون يمتناكولو سوو تشو مدينو هون دزيو مكالاكرو مسراتو مچام اسفلاقي مونون تملاكتوال تكرات يمشو نتبو تشو ناي سيغات بوتاو تشو مدكرو يتكامتو عدنو عندو يمسرات لما تاو تارو تشو تيري مبرات هاي يو هاگانو تشو نا مسمرو تشو نا جمرو فنساو تشو ترايا كابي مشارو ليروا تنا تابعوا في المستشفيات، كلينيكات، كل نوع من التقامات. يقبل بوتاج، نام زرنيا بوتاج، نام قبل نام كأكل لاوج، نزيد فرط مش هو كابي في ناتشو. إيه بعالم درجة مزج جبن كرس، بطلع يعني تمنجد. تلاشة المك أبته مشارة كلا، ليه كوستم كوتش منو؟ يا متأكدنو يا أجراتن تلا كوتش بزوناتشو، كوستم كوتشو. أجندة سيتي يادر رجع تلا يعني نقدر مشارة أكل سلالة ما. أجندة يك أيران دزي. كجربة شنونو بركاتا كوماروشن ميتشو تاكالا سلازي هين نكال اندي تارغن نكالا كالاونو مور اوف دمو غولتو ميمتان ورشي برتنجن نتو درجة مالا so agenda بتام بوست اجن بتام بركاتا سرا يميسرا اكالا لوست اجن ستونوما شبر لمفتر ايه يهولا شن مجندا نويس اتاسكا باريو يهيمانو تاكوامات بيتشا يهولا شن يهولو ايتوبيا نيتابالن تاكالا يمي ملكتان اجندا نيكو دايما يه بقال ممنانو بسلام وطو بسلام اندي اكبرو كما درغانسا عندو ناتلقو كمي ملكتاتشو بالترشا كالاتوشكا ويهيتي يادرغن يالنو كايمانو تقوامات كتلايوات درجاجتوش وزي بقال لاي تلق مينا نادرشا يالاتشو يه سلام سرايت اكالاتن چمرو كاسدا درو اندزيوم كباركينج سراتنوش كمنطاف انطافي ك مزمران كليلوش سفيو يتي يادر رغنو يالرونا سلزيه بقال بسلام اندي تناكك يسطا يلو مياو دي تكن سراوكي يسرع كويتو بالنفة بباترولم بأساسام كفتن يوان سرع يسرعنا يالو كأبالو تروفاتنا بركت لماغنيت انديهم كوانيون لما التادم يميمتا اندالله هلو اكوي علاما يزو يمين كساك كسو اندامينوروم عايزنة قاميالو ترقمو يان نقا قرناتشو يأمنتو عباتوش سيوهنو كايمانوت استمرو قن لقن بقالو سلامايو هلو اندي كبر كاسات تا اكالو غار اندامي سرو تانا قروال وطاتوشن انمكران مكنياتوم يبقالو علاما سلامنا سلامنو ليلا علاما يلو ስለዚህ ሰላማችንን አስጠብቀን የባሉንን ድባብ ባልሆ ክፉ ሰዎች የሚፈጥሩት ችግር እንዳይበላሽ በማሰብ ወጣቶች በመዋቅሩን ተከትለን ሰንበት ተማሪ እንደ ሰንበት ተማሪ ምንጣፍ የሚያነጡ ወጣቶች አሉ ከነሱ ጋራ በውይይት ያከባቢ ሽማግሌዎች አሉ ከማበረካናትም ጋራ ሁሉም ሰው ይሄን ባል ምንም አይነት የጸጥታ ችግር ሳይፈጠር በሰላማዊ መንገድ እንዲከበር የምንችለውን ሁሉ መመሪያን እንሰጣለን እኛም የዚሁ አካል ሆነን ያባሉን በሰላም ለማክበር ዝግጅት ላይነን ማለት ይሄ በዓል በሰላም እንዲከበር ወጣቱ ይሳተፍበታል አባቶች ካህናት ይሳተፉበታል መመናኑ በአጠቃላይ የሰንበት ትምህርት ቤቱ ጸጥታ አካላቱ ሁሉም አንድ ሆኖ እንሳተፍበት ስለሆነ ሰላም ሆኖ እንዲያልፍ ነው ምንፈልገው ሰላም ሆኖ ነው እስተዛሬም እዚህ ደረሰው ይሄ ሰላም በዓል ነው ሁነተ ሰዎች የተጣሉ እንኳን ያለት የሚታረቁበት የሰላም በዓል ስለሆነ ይሄንን ትውፊቱን ዛሬም ይዞ እንዲቀጥል ነው የምንፈልገው አሁንም በዚህ ልክ ነው የተዘጋጀ ነው በርካታ ልህ አስጨራሽ ስራዎች ሲሰሩ መቆየቱን ያስታወሱት በፌደራል ፖሊስ የጉለሌ ክፍለ ከተማ አድማ በተና ምክትል አዛዥ ኢንስፔክተር ሙሉነሻ ወራ የጥምቀት በዓል በሰላም ተከብሮ እንዲጠናቀቅ የጥምር ኃይሉ እቅድ አውጥቶ እየሰራ እንደሆነ ገልጸዋል። የአዲስ አበባ ፖሊስም የሰላምና ጸጥታ ጋር ያለውም ከኛ ጋር አንድ ሆነ ለሊትም ቀንም በስልክም በአካልም እየተገናኘን ያለን እየሰራን ያለነው ሱሉልታም እየሄደን ቡራዩም ይሄድን
ለሚፈጠሩ ነገሮች ስሉልታ ላይ ምንድነው ያለ ዛሬ ቡራዩ ምንድነው የተከሰተው ሁለሌ ምንድነው የተፈጠረው የሚለውን ተመጋጋቢ ሆኖ ስራዎች አሉ ጥብረቶቻችን ጥሮች ናቸው በባል ሰሞን የሚፈጸሙ የደም ጥሰቶችን ለመከላከል ቦታዎችን ለይተው ከባለድርሻ አካላትና ከማህበረሰቡ ጋር እንደሚሰሩ የጉልሌክ ፍለከተማ ደም በማስከበር ጽፈት ቤት ኃላፊ መቶ አለቃ ቦጋል አለሙ ጠቅሰዋል ህዝቡ ያለ ጸጥታ ስጋት በሰላም ሁሉ በሰላም ማድር እንዴት እንዳለበት የስጋት ቦታዎች ደግሞ የሚባሉት ምንድናቸው ለምንድነው ስጋት የሆኑት ለነኚ ደግሞ የጸጥታ አካላቱን መደረሻ እንዲሆን የተለያየ ቦታዎች ላይ መደባ በመስጠት መደባችንን አስተካክለን በተስተካከለ መደባ ላይ ሁሉን ነገር ያስተካከለ መሆኑን ነው ከዚህ በፊት የጥፋት ኃይሎች በከተማው የሽብር ጥቃት ለመፈጸም በርካታ ሙከራዎችን አድርገው እንደነበር የጠቆሙት የሱሉልታ ከተማ መነ አብቹ ክፍለ ከተማ ሰላምና ጸጥታ ኃላፊ አቶ አብዱረዛቅ ያሲን ከፌደራልና ከአዲስ አበባ ፖሊስ ጋር በመሆን ሙከራቸውን ማክሸፍ መቻሉን ገልጸዋል ምንም እንኳን ሱሉልታ ላይ ስካውን ድረስ የከፋ ጠላት የተሳካለት ባይሆንም ግን ፍላጎቱና ታርጌት ነበር ሱሉልታ ከዚህ አንፃር ባለፈው አንድ አመት ውስጥ ወደ 64 ጊዜ ሙከራዎች ተደርገዋል ግን አልተሳኩም ይሄ ያልተሳካበት ምክንያት አንደኛ የጸጥታ ኃይሉ ጥንካሬ የህዝብ ተሳትፎና ከጎረቤቶቻችን ጋር ያለን ግንኙነት ነው እንጂ ሱሉልታ ላይ ስካውን ድረስ የጥላት ፍላጎት ሳይኖር ቀርቶ አይደለም አሁንም በጣም ፍላጎቱ ሰፊ ነው ማለት ነው ስለዚህ ጥንቃቄ የሚያስፈልገው ነው እንግዲህ ሱሉልታ ታወቀ ማለት ደግሞ አዲስ አበባም ታወቀ ማለት ነው አዲስ አበባን በመታገድ ላይ ነው የምንገኘው እንግዲህ አብዛኛው የጦር መሳራ የሰው ኃይል ወደ አዲስ አበባ ለማግባት የሚደረጉ ሙከራዎችን በአብዛኛው እኛ ጋር ይከሽፋሉ የጸጥታ አካሉ በፈጠረው መድረክ ተሳታፊ የሆኑትና ቃለ መጠይቅ ያደረግንላቸው የቴኳንዶ ስፖርት አሰልጣኝ ወጣቶች ስፖርት ለሰላም እንደመሆኑ መጠን በአሉ ከሁከት የጸዳ እንዲሆን የበኩላቸውን አስተዋጽኦ እንደሚያበረክቱ ነው ያወሱት መንግስት በራሱ አቂድ መቅጣትና ማረም ባለበት መንገድ እንዲያርም እኛ እነሱን የማጋለጥ ስራ እንዲሰሩ በስሬ ላይ የሚገኙ እናገራለሁ እኔም አንድ የሀገር አባል እንደመሆኔ መጠን በሚጠበቅብኝ ኃላፊነት ልክ በመኖርበት አካባቢ እንዲሁም በየትኛው በመንቀሳቀስበት ቦታ ይሄ አይነት ተግባር የሚያደርጉ ግለሰቦችም ሆኑ ቡድኖች አላስፈላጊ ናቸው ያመንኳቸውን ኢቭን ጥርጣሬም እንኳን የሚኖር አይነት ነገር ከሆነ ለሚመለከቱ የመንግስት አካላት በማሳወቅ ሰላም እንዲሰፍን የማድረግ ነው ትልቁን ተልዕኮ ወስደን የምንሄደው ሆነ ለመናገር እኔም ስሬን ለመስራት ፈልግ ወጣቶችን ለማስተማር ስፈልግ ሰላም ካለ መስራት አልችልም ስለዚህ ትልቁ ሰላም ስለሆነ አሁንም እኛ በእኛ በኩል ለነሱም ኦሬንት ያደረገ ላሉት ተማሪዎች ሰብስበንም ቢሆን በሰራ ላይም በመሃል በመሃል ትልቁ ሰላም መሆኑንና ወር እንደዚህ አይነት አላስፈላጊ ግጭቶች ውስጥ እንዳይገቡ እነዚህ በተለያዩ በሃይማኖትም ቢሆን እኛ ጋር ሁን የተለያዩ እምነቶች የሚሰሩ ሁሉም አሉ እነዚህን ሰዎችም በዚህ ጉዳይ ላይ የተያያዘን የሀገራችን ሰላም በምን አይነት መልኩ እናመጣ እንችላለን የሚለውን በረም ከነሱ ጋርም ውይይት እናደርጋለን የጥምቀት በዓል የሁሉም ኢትዮጵያዊ ብሎም የዓለም ቅርስና ኩራት በመሆኑ በሰላም ተከብሮ እንዲውል ሁሉም የድርሻውን ሊወጣ እንደሚገባ መልእክት ተላልፏል። የከተማችን ሰላም ወዳዱ ነዋሪ በተለይ እንደዚህ አይነት እኩይ ተግባር ያላቸው አካላት በማጋለጥ ለጸጥታ መዋቅሩ በመስጠት እንዲሁም ደግሞ በየመደራቸው በየቀጠራቸው ላይ ከወትሮ በተለየ መልኩ እንደዚህ አይነት እንቅስቃሴ የሚያደርጉ የተለዩ ግለሰቦችንም በተመሳሳይ ለጸጥታ መዋቅሩ በመስጠት የዜግነት ግዴታውን ሊወጣ ይገባል የሚል መልእክት አለኝ። የእያንዳንዱ የሃይማኖት ተቋማት ኃላፊዎች በዚህ ዙሪያ ላይ በዓሉን መስተንግዶ የሚያደምቁ አካላት ሁሉ ትልቅ ድርሻ ትልቅ ሚና አላቸው። ወደዚህ ትንኮሳ ውስጥ የሚገባ ካለ አስቀድሞ ምክር አገልግሎት መስጠት ነው። ዮሐንስ ነኝ ዮሐንስ ነኝ